ሰላም ነው። ስሜ ማርታ እባላለሁ። እኔ ደግሞ ብሩኬ ይባላለሁ። ስለተዋወቅኩ በጣም ደስ ብሎኛል። እኔም ስላገኘሁሽ ደስ ብሎኛል። ዛሬ የተገናኘ ነው ያው ሁለታችንም ስላለፈው የፍቅር ታሪካችን ለመወያየት ነው እና ያን ሀሳብ ያመጣ ነው እንዴት ነው አንተን ታውቃለህ፣ አንዱ ለአንዱ ትምህርት ይሆናል በሚለው ነው። በነገራችን ላይ ያሳደገኝ አባቴ ነው። እናትም አባትም ሆኖ ማለት የእናቴ ምትክት ወጥቶ ማለት እናቴ ምን እንደሆነችው ለማላቅበትን ሂደት አሳይቶኛል። እሱ ማለት ከዚያ አንጻር ለሴት ያለኝ አመለካከት በጣም የወረደ ነበር። ማለት እናቴ እኔ ከተወለድኩ በኋላ እኔ ለአባቴ ጥላ ነው ሌላ ወንድ ግን ሄደችው። ማለት አስቢ እንግዲህ እናትሽ ወልዳሽ ጥላሽ ስትሄድ ማለት ለሴት። ከዛ አባትሽ ደግሞ ሲነግርሽ ያለውን ታሪኩን ሲያስረዳሽ ለሴት ልጅ ጥሩ አመለካከት ይኖርሻል ብዬ አልገምትም። እና እንደዛ ሆኜ አደግኩና የኔ የጀመረው በነገራችን ላይ የፍቅር ታሪኬ ሀይ ስኩል ነው። ሀይ ስኩል ላይ ነው የጀመረው። ሀይ ስኩል ላይ ታውቂዋለች ማለት በተለይ ከስምንት ወደ ዘጠኝ ወደ አስር ስትገቢ ያለው ላይፍ፣ በተለይ አስረኛ ክፍል ላይ ስደርሽ በቃ ሁሉ ነገር የጨረሽ ነው ይመስልሽ፣ የጨረሽ ነው መስሎ ነበር የሚታየን። እና አስረኛ ክፍል ላይ ማለት መጀመሪያ ከስምንተኛ ክፍል ሌላ ትምህርት ቤት ነበር የምንማረው እኔ ልክ ወደ ዘጠነኛ ክፍል ስንተላለፍ ወደ ሀይ ስኩል ገባን። ማለት ያው መጀመሪያ ኤሌመንተሪ ነው እስከ ስምንት የምትማረው አይደለ? ከዛ ወደ ሀይ ስኩል ስንገባ እዛ እሷ ከሌላ ትምህርት ቤት የመጣችው እኔም ከሌላ ትምህርት ቤት የመጣ ነው። ማለት ለትምህርት ቤቱ እኔና ሁለታችንም አዲስ ነበር እና ከዛ ክላስ ውስጥ አንድ ወንበር አብረን ነበረ የምንቀመጠው። እንዳጋጣሚ ሆኖ ፈልገ ነው ሳይሆን እንዳጋጣሚ አንድ ወንበር ላይ ነበር የምንቀመጠው፣ ማንም ሳያዋራንም ያው በቃ ማለት ዝም ስትይ አንዳንዴ ታወሪያለሽ። በአጋጣሚ ዝም ብለን ቁጭ እያለን በሳምንት ምናምን ያወራን ቶሎ ማውራት አልጀመርን ሙላ እና እስክሪብቶ መጠያየቅ ጀመርን። አንዳንድ ጊዜ በጣም ችግር አለብኝ እስክሪብቶ ይዤ እስክሪብቶ እየጠየቅኩ ነው መጽፎ እና ከአስተማሪ ጋር ብዙ ጊዜ እጣላለሁ በእስክሪብቶ ምክንያት እና እሷ ነበረች የምታወሰኝ እስክሪብቶ። ከዛ አብረን ምሳ እንበላለን እዛው ትምህርት ቤት ውስጥ ምሳ ሰዓት ሲደርስ በቃ ማለት ከእሷ ጋር ሆነ ጊዜ የማሳልፈው። ምክንያቱም ከሌላ ሰው ጋር በዛ ሰዓት መውራት አልችልም፣ ብዙዎቹ አልግባባቸው ማለት ነው ከሌላ ትምህርት ቤት ስለመጣው እና ያው እንደዚህ እየተግባባን አብረን ምሳ እየበላን በቃ ትምህርት ቤት ከትምህርት ቤት መጠራራት ጀመርን። ጠዋት ጠዋት ወደ ቤት ስንመጣ አብረን መውጣት ጀመርን። እንደዚህ እያለ በቃ የሆነ ሰዓት ላይ ሳላቀው ተግባቧት እና በቃ ቀረብኳት። ሳላቀው ነው ፈልጌ ሁሉ አይመስለኝም የቀረብኳት። ማለት እያለን እንደዚህ አብረን ስንሄድ ስንመላለስ በቃ አመቱን ሙሉ በእርግጥ እሷን ከማግኘት ውጭ እሷን ከማግኘት የማግኘት ስሜት ውጭ ሌላ ነገር አይሰማኝም። እሷ ማግኘት ብቻ ነበር የምፈልግ። ትምህርት ቤት ከሌለች እሷ በቃ የሆነ ሰዓት ላይ ባገር ምስት ከትምህርት ቤት ቀርታ በጣም ከፋኝ፣ መማር አልቻልኩም። እና በቃ ዙር እያልኩ ተማሪዎች ሁላ እኔን ነው የሚያዩት። በቃ እኔ ማለት እንደዚያ ነው ይመስለኝ፣ እኔ በቃ ብቸኛ ሆንኩ መሰለኝ፣ ባዶ ሆንኩ መሰለኝ። ማለት ቀርታ አንድ ቀን የቀረችው አስብ፣ ከትምህርት ቤት አልቀርም እኔም እሷም አልቀርም እና ለምን እንደቀረች ሁላ በቃ ግራ ገባኝ። እንዴ በቃ መማር አልቻልኩም። አስተማሪ ገብቶ ማስቡ እሷ ነው ቁጭ ብዬ አቀቅሬ እሷ ነው እያስብ ቁጭ ብዬ ሳላቀው እኮ ፈልጊ ብላ አይደለም ማስቡ ድምን ሆና ነው የቀረችው። መንገድ ላይ መንገድ ጥሟት እንደዚህ አስቤ አላቅም። ለሴት ልጅ እኔ ለሴት እንደዚህ አይነት አመለካከት ይኖረኛል ብዬ ገምቼ አላቅም። እና እንደምንም ብዬ ክላሱን ጨርሼ ወጣሁ። ቀጥታ ቤቷን ሄድኩት። ቤቷ ሲሄድ አንኳኩቼ ምን ሆና ነው የቀረችው? ሜላት ትባላለች። ሜላት ምን ሆና ነው የቀረችው ብዬ ጠየኳቸው። ዛሬ እኮ እንትን ነበረ የአባቷ ልደት ነበረ እና የአባቷ ልደት እያከበረች ነበራል። እንግዲህ ተነግረኛለች ብዬ ገምት ነበረ። እሷም አልነገረች። እንደአጋጣሚ ብዙ እናወራለን ማለት ያ ቤት ውስጥ የሚፈጠረው ነገር ትነግረኛለች፣ አባቷን እንደምትወዱ ትነግረኛለች ምናምን እንጂ ልደቱ እንደነበረ ግን አልነገረችኝ ነበር። እና የእሱ ልደት እያከበረች ነው ምናምን እና ልደት ላይ ነበር የደረስኩት አንኳኩች ሲጠይቅ። ከዛ ሳገኛ ጣስጠርች ሰላም ስላት በቃ ይሁን መልአክ ያገኛ ክል የተሰማኝ እና ደስ አለኝ በጣም ማለት ነው። ለምንድን ነው በቃ አልነገርሽኝ ምናምን ብያት በቃ ይቅርታ እኔ ማለት አላሰብኩትም ነበር እንደዚህ ማለት እንደዚህ ጨንቃል ብዬም አልገመትኩም ይቅርታ ምናምን አለችኝ። በቃ ብቻ እኔ በማግኘት ደስተኛ ሆኜ ከዛ በኋላ በቃ ሰላም ብያት ነገ እንዳትቀሪ ብዬ ወደ ቤት ሄድኩኝ። እና እንደዚህ እያለ ያው ሲሚስተሩ ማለፈ አስረኛ ክፍልም ልንገባ ፈተና ላይ ደረስን። ፈተናው ማለፈ፣ እሷ ማለፈች፣ እኔ ማለፍኩ ወደ አስረኛ ክፍል ማለት ነው። እና አስረኛ ክፍልም ደረሰ። ልክ አስረኛ ክፍል ላይ ክረምት ላይ ምን ተፈጠረ መሰለች፣ በቃ ማለት ከክላስ ሲዘጋ እኔ
በቃ ብቻዬን መሆን አልቻልኩም። በቃ ቤቷ መሄድ እፈልጋለሁ፣ ግን ያው ቤተሰቦቿም አሉ አይደለ? የሆነ ከትምህርት ውጪ ስታገኝ ልጅ ምናምን ስትገናኝ ሄደሽ ማለት ቤተሰብ ብዙም ደስ አይለውም፣ ሌላ ነገር ነው የሚያስበው። እና ግን እኔ የምፈልገው ማግኘት ብቻ ነበር እሷን ማለት ነው። እና በቃ እሄዳለሁ፣ አገኛታለሁ። በቃ ማለት ቤተሰቦቿም ደስተኛ አይደሉም እኔ በማግኘት ቀን በቀን በመምጣቴ እና ከቤትም ፋዘር ብዙም ደስ አላለውም። ማለት ያውቃል እንደዚህ አይነት ሰው እንዳልሆንኩኝ። በእርግጥ ግን በቃ እሱም ለምን ትሄዳለህ ትምህርት ተዘግቷል አይደለም ላጠና ነው ምናምን ብዬ ነው የምሄደው። በሰበቡ እሱ ነው ማጥናት ነው። ግን እኔ እሷ እኔ እጃ አገኛታለሁ፣ አወራታለሁ። በቃ ማግኘቴ ሰላም ማለት ብቻ ለእኔ በቂ። እና እንደምንም አስረኛ ክፍል ያው ተመዘገብን። አስረኛ ክፍል ደረሰ አመቱ። ከዛ ያው ስንመዘገብ የተለያየ ክላስ ደረሰን። አንድ ክላስ እንኳ አይደለም በቃ ማለት እረፍት እስኪደወል ድረስ አረብስማ ምልሽ ከባድ ነው። በቃ ለምን አይደወልም ነው የምለው። በቃ መማር አልቻልኩም፣ በስነስርዓት ምንም አልተማርኩም ማለት ይቻላል። በቃ ልክ እንደተደወለ በር ላይ ነኝ። ተማሪ ሁላ ሙድ ይዝብኛል። ልዩቱ መጣ ደግሞ ይጠቋቁሙብኛል ማለት ነው ተማሪዎቹ። እና በቃ ተይው ብቻ ላይፉ ከባድ ነው። እሱ ነው ያው እንደዛ ሆኖ አለፈ አለፈ አለፈ። እና እሱ ታሪክ ልክ አስረኛ ክፍል ተፈተንን፣ ማትሪክ ወሰድንና ከወሰድን በኋላ አሁን የወደኩኝ እሷ አለፈች። ፈተና ላይ እሷ አለፈች፣ እኔ ወደኩኝ። አስረኛ ክፍል ስወድቅ በቃ ማለት ተስፋ ቆረጥኩ። ማለት የሆነ ማጣት ማጣት የሚሰማኝ ማለት ነው። እኔ ወደኩ በቃ ከዚህ በኋላ የት ነው የማገኛት አይነት ነገር ማለት ነው። ከዛ አዋሯት በቃ የሆነ ሳለኝ ወሰንኩ ለአወራት ምናምን። መጀመሪያ ለአወራት ወሰንኩኝ እና ፋዘር እንዳጋጣሚ ለፊልድ ወደ አዋሳ ምናምን ሄዶ ነበረ። ከዛ በቃ ምን አስብኩ መሰለች፣ በቃ የሆነ ነገር አዘጋጅቼ የቤት ልጥራት አልኩኝ። ማለት ፈርቻለሁ ለመናገር ጨንቁኛል። ምን ትለኛለች? በቃ ከዚህ በኋላ አትፈልግም፣ በቃ አላገኛ ላይ አልፈልግም ልትሰኝ ትችላለች ምናምን ብዬ አስባለሁ። ግን እንደዚያ ሆኑ ግን በቃ ይሆናል አይደለ? ከበደኝ። ብቻ እንደምንም ብዬ በቃ ያለውን ነገር ከቤት ትንሽ ብር ነበረ ገዛዘውኝ፣ አበባ ምናምን ገዛው፣ በቃ ሻማ ለኮስኩኝ፣ ወይን ምናምን ጠጥቼ አላውቅም ሁላ ወይን ማለት ነውና ገዛው። ከዛ አዘጋጁኝ፣ መብራቱን አጠፋሁት ምናምን። በቃ ተቀጣጠረናል። መጀመሪያ እንድትመጣ ምናምን ነግሬያታለሁ ደውዬ። ዛሬ ማንም የለም ቤት ነኝ እናጠና ምናምን ብያታለሁ። ሙዱሱ ነው ሁልጊዜ የምንገናኝበት ማለት ከቤት ስታወራ ነው። ግን እሷ ራሱ ማለት ጥናት ነው የሚሄደው ለምትለው፣ እኔም ጥናት ነው። እሷ እና እኔ ስንደዋወል ስናወራ ቤተሰብ የሚያውቀው ለጥናት ነው። ብዙም ግን ደስ አይላችሁ፣ ይጠረጥራሉ መሰለኝ አላውቅም። ከዛ እንደምንም ብዬ በቃ ቤት መጣች። ልክ ደወለችልኝ በር ጋር ስትደርስ ማለት ይሆናል አይደለ? ስሜት አለው። ልክ በሩን ክፍት ሳደርገው እንዴት እንዳማረባት ስማም። ያን ሞመንት በቃ ሌላ ሴት ሆና ነው የመጣችው። ምናልባት ወቅቱ ያየሁበት መንገድ ሌላ ሊሆን ይችላል አላውቅም። እና በቃ ሌላ ሴት ታውቂያለሽ። እና ከፈትኩት እና ስከፍቱ ስታየው ቤቱ በጣም ማለት አሳምረዋለሁ ምናምን ደስ አላት በቃ። ከዛ በኋላ ልክ ገባች ያው ተቀመጠች። እስከዛ ድረስ ራሱ ተሳስመ ነው እንዳላቅ ማለት ከምፈለከፈር ተሳስመ አላቅ። እና በቃ ከዛ እኔ ተርበተበትኩ፣ ግራ ገባኝ ማለት። እስከዛ አልፈራትም እኮ ግን እፈራት ጀመር በዛን ሰዓት ገባች። ውስጤ ሌላ ነገር አስቦ ነበር ማለት ነው። ማለት የሆነ ልገልጽላት ስለፈለኩ ፍቅሬን። ምክንያቱም እኔ አስረኛ ክፍል ወድቅ ያለው አስረኛ ክፍል ከወደ ከዚህ በኋላ አብረት አልሆንም ከእሷ ጋር ገባች። እሷ ሌላ ክላስ ትገባለች፣ ሌላ ላይፍ ትጀምራለች ብዬ ነው ማስበው። ጭንቅላት እንደዛ ነው የሚያስበው ማለት ነው። እና በቃ ያጠዋት ያጠዋት ነገር ስሜት ካልነገርኳት ማለት እና ከዛ እንደምንም ብዬ ያ ሰዓት ደረሰ ማለት ልነግራት ምናምን አስብኩ። በቃ ወይን ትንሽ ትንሽ የጠጣነው ብዙም አልጠጣንም። ልክ በቃ ዘፈን ከፍተናል። ከዛ ዘፈኑ ቀነስኩትና አንድ ነገር ልነግርሽ እፈልጋለሁ። ምን የተለየ ትነግረኛለህ? ምንም አላውቀው ነገር ምላለናል የምትነግረኝ አለች ማለት። ቀለል አደረገችው ገባሽ? እኔ ፈራሁ። ያን ጊዜ ደግሞ ድጋሚ ያስፈራችኝ ማለት በቃ ልትሆን ፈለግኩ ላልነግራት። ሳስበው ደግሞ በዛ ሰዓት ካላልነገርኳት ያን እድል አላገኝ ይችላለሁ ብዬ ፈራሁ። ከዛ እኔ በቃ እኔ አፍቅርሻለሁ እንደዚህ ያልኩት ሁላ ማለት በቃ አፍቅርሻለሁ አልኳት ማለት። እሷ ምንም ኖርማል ነች፣ ፊቷ ላይ ምንም የተለወጠ ነገር አላየሁ። ደገምኩላት፣ አፍቅርሻለሁ እኮ ነው ያልኩሽ አልኳት። ዝም አለችኝ። አሁን አልሰማሽኝም? አፍቅርሻለሁ፣ ፍቅር ይዞኛል ከአንቺ
እና እኔ አንቺን ማጣት አልፈልግም፣ እስከ ዘላለም ከአንቺ ጋር ነው መኖር ፈልጉ አልኳት። እንደ ብሩኬ ትቀልዳለን አለች። አሬ ምሬ ነው አፍቅርሻለሁ፣ ፍቅር ይዞኛል፣ ለዚህ ነው ሁላ ይህን ፕሮግራም ያዘጋጀሁት አልኳት። እኔ እኮ ማለት የምትለው ነገር ምልስ የሆነ እኔ እንጃ ፊቷ ላይ ሳይ በቃ የሆነ ለእኔ ፍቅር ሳይሆን ኖርማል ጓደኝነት እንዳላት ነው የተሰማኝ። ማለት እንደዛ ነው የምመስለው ገባሽ? ምንም አልደነገጠችም፣ ፍቅሬን ልትቀበልም የሆነ ፈገግታም አላሳየችኝም። ግን ኖርማል በቃ እኔ እኮ አንተን የማውቀው ትምህርት ቤት ነው በጓደኝነት፣ እስከዛሬም ጓደኝ እንደሆንክ ነው የማውቀው እንጂ እንዴት ነው ከአንተ ጋር በፍቅር መቆየት የምችለው አለች። ሁለት ዓመት አይገርምም? ከዛ በቃ ግራ ገባኝ። እኔ እንዴት ምን ልበልሽ ማለት ቆይ አይደለም ይገባኛል፣ ግን እኔ ለማስረዳት ሞከርኩ ነገርዩ ለማባበል ማለት ነው። ከዛ ማለት ተናደድኩኝ፣ ግማሹን ፓርቱ ተናድጃለሁ። በቃ ድሩም ሴቶች ማለት ምናምን በውስጤ ማለት ነው፣ አላልኩትም ግን ማለት ተናደድኩ። በቃ ትሄጃለሽ አልኳት፣ ማለት ተናድጃለሁ። ገባች? ምን ነው ትንሽ አልቆይም እንዳለችኝ፣ አይ በቃ በቃ ወይ በስልክ እናወራለን ሂጂ ምናምን አልኳት። በቃ እንድትወጣ ይፈለግኩ ከቤት ገባች። በጣም ሌላ ነገር ውስጥ ገባሁ እኔ። አስቀየምኩ ምናምን አለችኝ። ማለት ብዙ ብላለች፣ ብዙ ነገሮች ተናገራለች። ግን በቃ አይ ሂጂ ልነኝ እና በኋላ በስልክ እናወራለን ስረጋጋ አልኳት። ሄደች፣ ሸኘኋት ምናምን። በቃ መተኛት አልችል ጀምሬ ነው የምልሽ። በቃ እሷ ለካ ኖርማል እኔ እንጃ ምን አስባ እንደሆነ አላውቅም። ከዛ በወቅቱ በጣም በቃ እኔ ተጨናነኩ። ምንድን ነው ለምን ነገርኳት እምላለሁ፣ ለምን ከእሷ ጋር እንደዚህ ነገር አስብኩና እምላለሁ። በቃ ማለት ራሴን በጣም አጨናነቅ ጀምሬያለሁ በዛ ሰዓት ማለት እና በቃ ሄደች እሷ ቤት። ከዛ በቃ ትንሽ ቆይች፣ ከሄደች በኋላ ደወልኩላት። ማላስ ያለኝም ገባሽ ያልኳት ደውዬ አዎ ገብቻለሁ ቤት ነኝ አለች። እሺ አይ በቃ እኔ መግባት ሽንቺክ ለማድረግ ነው አለች አልኳት። ከዚህ በፊት አወራታለሁ እንደዚህ ደውዬ ገባሽ ወይ ምናምን ብዬ አይደለም ዝም ብላት አወራታለሁ፣ ብዙ አወራለሁ ኖርማል ወሬ፣ ግን አሁን ማውራት አልፈለግኩም። ከዚያ በቃ ነገ ላገኝ እፈልጋለሁ አለች በቴክስት ማለት። ማታ ተኝቼ በቃ መተኛት አልቻልኩም እየተገላበጥኩ፣ ነገ ላገኝ እናወራ አለች። ደስ አለኝ ማለት ምናልባት ሀሳቧን ቀይራለች ምናምን ብዬ በቃ መተኛት አልቻልኩም። በቃ ጠዋት አካባቢ ነው እንቅልፍ ወሰደኝ። ወደው ነቀው ደወለችልኝ። ሁላ ያገኘኋት እዚህ ሊዳ ካፌ ነበረ እና እዛ ነበረ። ካፌ ቀጥራኝ አታውቅም ከዚህ በፊት ለመጀመሪያ ጊዜ ካፌ ቀጠረችኝ። እንዳጋጣሚ ያው ትንሽ ብር ፋዘር ትቶ ስለነበረ የሄደው ብርም በወቅቱ ስላልነበረ ትንሽ ብር ነበር ያዝኩት እና እየተጨናነኩ ዝም እዛ ምን ልከፍል ነው እያልኩ ካፌ ተቀጠራ ስለማናቅ ያው ብዙ ጊዜ ቤተክርስቲያን ምናምን ነው የምንገናኘው እና የሆነ ብቻ የሰፈር ውስጥ ምናምን ነው ማገኛት እየሄድኩ ቤቷ አበርጋ ምናምን ነው ማገኛት ለዛ። ስለዚህ እንደዚህ ነገር ለመጀመሪያ ስለሆነ ሄድኩና አገኘኋት ካፌ ቁጭ ብላለች እና ደብሯታል ማለት ሳያት እንደ በፊቱ አለ እንደ ትናንትና ማታው ነው ማለት ነበረች ማለት እንደነበረች ማታ እንዳዩት አይደለችም ማለት የሆነ ነገር አለ ምናምን ብዬ ገመትኩ። በቃ ካሁን ተቀብያለሁ ልትለኝ ነው እያልኩ በቃ ስሜቱ ልነግርሽ አልችልም። በቃ የሆነ ደስ የሚል ስሜት አለው እና ከዛ በቃ ይቅርታ ብሩኬ ማታ አስቀይሜያለሁ አይደል አለች። ኧረ ምንም አላስቀይምሽኝም፣ በእርግጥ ጥያቄን አለመቀበልሽ እንቅልፍ አልወሰደኝም። በእርግጥ አሁንም እኔ ሰክሬ አይደለም ትናንትና የነገርኩሽ ከልቤ ነው፣ አሁንም ቢሆን አፈቅርሻለሁ አልኳት። ማለት ፈገግ አለች። ፈገግ ስትል ፈገግቷን ሳይ በቃ በጣም ነው ደስ ያለኝ፣ በጣም ከምነግርሽ በላይ ደስ አለኝ። እና በቃ ይቺ ልጅ ተቀብላኛለች አልኩኝ በውስጤ ማለት እና ብሩኬ ለማንኛውም ግን ያልነገርኩ ነገር አለ አለች። ማለት እንጃ በቃ ምናልባት በቃ አሁን አፈቅርሃለሁ ሳልነግር ቀርቼ ደብቄ ነው ምናምን ብላኝ ልትለኝ ነው ብዬ እኔ እሱን እየጠበቅኩ ነው። ያ ነገር አልገመጥኩም ውስጤ ማለት። ከዚያ ያልነገርኩ ነገር አለ ብሩኬ፣ እና በቃ ልሰማ ይግድላል፣ ምክንያቱም አንተ እየሄድክበት ያለው መንገድ ምንም ደስ አላለኝም አለች። እንዲህ ልጅ ምን ደስ አላለኝ ምናምን ስትለኝ ልቤ ደነገጠ። ገባሽ? በቃ አሁን አልፈልግም ልትለኝ ነው፣ በቃ መቻል አለብኝ ብዬ በውስጥ ያሳምንኩት ውስጤን ማለት ነው። ከዛ እሺ ንገሪ በቃ ችግር የለውም አልኳት። በቃ ልትነግረኝ አልቻለችም ማለት እሺ ምናምን እያለች ንገረኝ አስጨነኳት እንድትነግረኝ ማለት ነው። እና ምንም ማለት እንደዚህ ይህን ነገር ትፈጥራለች ብዬ እንደዚህ ይህን ነገር ይፈጠራል ብዬ እኔ በአይምሮ አልገመጥኩም። እና ያልነገርኩ ትልቅ ነገር አለ አለች። እሺ ንገሪኝ በቃ ቶሎ ንገሪኝ አታስጨንቅኝ አልኳት። ከዛ ብሩኬ
ምን መሰለህ ማለት በቃ እኔ በቅርቡ ነው የምሞተው አለች። እኔ እየቀለደች ነው መሰለኝ ማለት ፍቅሯ ላለመቀበል ምናምን ማለት በቃ አይ አፈልገኝም ልጅቷ ፍቅር በቃ ፍቅሯ ላለመግለጽ ነው ምናምን ብዬ በቃ ችግር የለውም በቃ እኔ ቀልዱን ተይውና አልፈልግህም ነው በቃ ተረድቼሻለሁ በቃ ተይኝና ሂጅ አልኩት። የምሬን ነው አለች። አስቢ እንግዲህ አስረኛ ክፍል ተፈትነን ምናምን አልፋለች። እሷ ሌላ ትምህርት ቤት ልገባ ነው እንግዲህ አስቢ። እኔ የማስበው እንግዲህ እሷ ሌላ ትምህርት ቤት ተምራ ሌላ ኑሮ ልጀምር ነው ምናምን ብዬ ነው እንግዲህ ፍቅሬ ልገልጽ የነበረው በወቅቱ ገባሽ፣ እንጂ ይዞ ቆይ ነበር ችግር የለውም። ከዚያ ለምን ትቀለጃለች? እንደገና በህይወት ደግሞ አይቀለድም። የኔና አንቺ ፍቅር እኔ አፈቅርሻለሁ፣ በቃ አንቺ አታፈቅርኝም፣ ችግር የለውም መቀጠል ትችያለሽ ኑሮሽን አልኳት። እኔም እኮ አፈቅራለሁ አለች ስትለኝ ማለት ፈረው ገባሽ። ለምን መሰለሽ እንደዚህ ያለ የፈረውት ማለት ይቺ ልጅ አሁን አፈቅራለሁ አለችኝ። እሺ ካፈቀደች የታዳ ለምንድን እሞታለሁ ያለችኝ አልኩ። ማለት ሞቱን እውነት ነው ብዬ እንዳምን አደረገች ማለት በቃ። ከዚያ ቀስ እያለች ስትነግረኝ ማለት በምንድን ነው ምክንያቱ እሺ ንገረኝ አስረጅኝ አልኳት። ለምንድን ነው የምትሞቹ? በማናት ማን ነው የሚገልሽ ምናምን አልኳት። ማለት ግራ ገባኝ። እንደገና እወድሃለሁ ስላለችኝ ማለት እሞታለሁ ማለትን ለምን አመጣችሁ ገባች። ከዚያ ግራ ገባኝ። ከዚያ እና እኔ የጭንቅላት እጢ ያለብኝ እና መሞተው ደግሞ በዚህ 3 ወር ውስጥ አካባቢ ነው ምናምን አለች። ማለት እንዲህ ቀለል አጋኖ ላይ ነገረች። እንዲህ እኔ ማለት ማመን አልፈለግኩም። በቃ ነገርዬው በቃ ውሸት ነው አልኩኝ በውስጤ ማለት ነው። አቀልጅ በቃ በህይወትሽ አልቀልጅ፣ ምንም እጢ ምናምን ደግሞ አይገልም ምናምን አልኳት። ካንሰር ምናምን አይገልም አልኳት። በቃ ማለት እኔ ደግሞ አላውቅም እንደሚገልም። ከዛ በቃ የምሬ ነው እኮ ምናምን ብላ ማልቀስ ጀመረች። እኔ ለአጥናናትም ሞከርኩ ማመንም አልፈለግኩም ገባሽ። ሁለተኛ ስም ውስጥ ሆንኩ እኔ እንዴት ልረዳት ገባሽ። የምታፈቅዱ ሰው በቃ እኔ አፍቅረሽ ፍቅርሽን ስገልጭለት በገለጭለት ሰዓት ልሞት ነው ሲነግርሽ እኔ ተደበላለቀብኝ ገባሽ። ምንም በቃ እኔ በማይመጣም በወቅቱ በቃ ላምንም አልፈለግኩም የሆነ አረ በስመ አብ እንዴት ብዬ ልንገርሽ። ብቻ ተምታታብኝ ነገሩ። ምንም በቃ ልረዳት አልፈለግኩም። በቃ ነገ እናወራ ማለት ፈለግኩኝ። ማለት በቃ ሂጂና ነገ እናወራ ልበላት በውስጤ ነው ያልኩት። አልኳት እሷ እያለ ለቀሰች። ደግሞ በጣም በና ስታለቅስ ብታያት እንዴት እንደምታባባ በስመ አብ። በጣም እኮ ለእሷ ፊት እንባ የሚገባ ሴት አይደለችም። እና በቃ ምንም ማመን አልፈለግኩም። ከዛ ሄድኩ በቃ አገኝሻለሁ ብዬ ሁላ ሂሳቡ ሁላ አልከፈልኩም። ዝም ብዬ ጥያት ነው ሄድኩት፣ እዛው እንዳለች ማለት ነው። ወደ ቤት ነው ሄድኩት ተነስቼ ማለት ነው። እዛው እያለቀሰች ጥያት ነው ሄድኩት። እኔ ግራ ገብቶኝ ነው ገባሽ ሄድኩት። እኔ ማለት ማረሰው ነገር የምጥለው ነገር ሁሉ አላውቀውም። እኔ ዝም ብዬ ተነስቼ ሄድኩት። በቃ ሄድኩና ቤት ቁጭ አልኩ። ራሴን ውሃ ምናምን ለማስነካት ሞከርኩ፣ ራሴን ለማረጋጋት ማለት ነው። ከዚያ ልክ ጥያት መሄድን ራሱ አላስታውስም ጥያት እጅ ይውላ አላስታውስም። እና ትንሽ ቆይቼ ነው ራሴን አረጋግቼ ውሃ ስነክቼ ምናምን ከዛ ጥያት እንደመጠት ብላ የተረዱት ከዛ ካፌ ጥያት እንደመጠት የተረዱት ማለት ነው። ከዛ ደወልኩላት አነሳችልኝ። እና ስታነሰው ላሱ እያለቀሰች ነበር። ይቅርታ ቅድም አስቀየምኩ ምናምን ያለች ታለቅሳለች። አስቢ እንግዲህ እሷ ሞቱ ሳያሳስባት የሚያሳስባት የኔ በዛ ሰዓት የኔ መደንገጥ እኔ ፍቅሬን ገልጬ ላት ማለት እሷ እንደዚህ አይነት ነገር ስለነገረች እሷ ያሳሰባት ማለት ምን ያክል እንደምታስብልኝ የተረዱት ነኝ። አሁን ነው የገባኝ። እሱም በወቅቱ ምንም በቃ ደረረች አልኩም። እኔ ነገሩ ሁሉ በቃ ተምታታብሽ። አንዳንዴ የሆነ ነገሮች ሲደራረቡብሽ አንዱን ለአንዱ ለይቶ ማሰብ ይከብዳል። ለዛ ነው መሰለኝ እና በቃ ኧረ ችግር የለውም በቃ እሺ ላግኝሽ አልኳት። አስቢው ቢያንስ ለ15 ደቂቃ ወይ ለ30 ደቂቃ ነው የተለዩት። እዛ ማለት ከተረጋጋሁ በኋላ ቤት ሄጄ ማለት በቃ ላገኝሽ መልሻል። ከዛ ሻውንማ ወደ ቤት ሄጃሉ አለች። እሺ በቃ በኋላ አገኛሉ 11 ሰዓት ያለችኝ። 11 ሰዓት እንደምንም ብዬ ጠበቅኩኝ። በቃ ማለት ስንት ነገር ነው ያስብኩት መሰለሽ። በስማ በቃ ወይ ራሴ ላጥፋ ብዙ ነገር አስብኩ ገባሽ። በቃ ወይስ መጀመሪያ ወይ ሆስፒታል ሊሆን ይችላል ማለት ጀመርኩ ራሴን ለማጥፋት። የምር ግን አስቤ ነበር እንደዚህ ይሆናል በስነ ስርዓት ማለት እውነት መሆኑን በቃ ማረጋገጥ ፈልጌ ብቻ ነበር የተውኩት። ከዛ አገኟት 11 ሰዓት ላይ
ጠየቋት መልሽ ቅድም የነገርሽ ነገር ሆነስ መቋት አው ከፈለክ የክምና ወረቀት ላሳይ ይችላል አለሽ። ያን ጊዜ ነው በቃ መቆቋም ያቃተኝ ማልቀስ ጀመርኩ። ከዛ በኋላ ራሴ መቆጣጠር አቃተኝ ገባሽ። ከባድ ነው መልስ አንዳንዴ ለማስረዳት የሚሉላ የሚከብድ ነገር አለ እና እንደዛ ሆኖ በቃ አሁንም ከእሷ መለየት ነው የፈለግኩት። ማለት ከእሷን ጥያት ነው በቃ ብዙ ጊዜ እኔ ምን ነገር ሲሰማኝ ብቼ ነው መሆን የምፈልገው እና በቃ ዝም ብያት ሄድኩ። ከዛ ያሰብኩት ምንድን ነው እርግጠኛ ነኝ የቤት ፋዘር ከዛ ከፊልዱ መጥቶ ባላገኘው ኖሮ ያሰብኩት እኔ ራሴ ማጥፋት ነበር እና ሳገኘው እያለቀስኩ ነው ሁላ ቤት የገባሁት እና ምን ሆነህ ነው አለኝ። በቃ ሜሊ እኮ ልትሞትብኝ ነው አልኩት። ማለት ምንድን ነው ምን ማለት ነው አለኝ። ማለት እሱ ግራ ገባው። እኔ እንደዚህ ስለው እያለቀስኩ ነው ሁላ ልትሞትብኝ ነው አልኩት። አድንልኝ ገግሜ ማለት በቃ አድንልኝ ካላዳንክልኝ ምናምን አልኩት። እንዲህ ምን ሆነ ነው። ከዛ ደወለ ቤተሰቦቿ ጋር ምናምን ያው ስለሚያወሩ እነሱ ደወለ እና ምንድን ነው ነገሩ ምናምን ሲል እሱም እውነቱ ተነገረው ማለት ነው። በቃ እኔን ለማረጋጋት በቃ አሁን የተነገረኝ ነገር ውሸት ነው እሷ ስለማትፈልግ ነው አለኝ። እሱ ማለት ስለማትፈልግ እንጂ እሷ በሽተኛ አይደለችም አውቆ ነው አለ። ግን ተነግሮታል። እኔ የሰማሁት መጨረሻ ላይ ነው እንደዚህ እንደነገረችው ሲደውል ማዘርዋ ማለት ነው። ከዛ መጨረሻ ላይ በቃ እንደምንም አረጋጋኝ። ከዛ በኋላ ማለት ማመን ፈለግኩ እሱን እንደዛ መሆን አለበት ብዬ አመንኩ። ማለት ራሴን እንደዛ ራሴን ሁል ጊዜ ራሴን እንደዛ ወኝ እንደዚህ ነው በቃ ምናምን እያልኩ አወራለሁ ከራሴ ጋር ማለት። ከዛ ደውልኩላት እሷን ላግኝሽ አልኳት። ከዛ እኔ በቃ ከቤት መውጣት አልችልም ማዘር ተቆጥታለች፣ ፋዘርም እየደበረው ነው ከቤት እንድወጣ አልፈለግም አለች። እና ታገኘኝ ማዋል አገኘ በቃ ስለማትፈልጊ ነው አልኳት። አልፈልግም በቃ አለች። ሌላ ስሜት ውስጥ ገባሁ። ተምታታብኝ በቃ ማለት ግራ ገባኝ። እንዴት ነው አልፈልግም የምትለኝ? ማን መክሮሽ ነው? ማን ነው ያስፈራራሽ? ምን አስፈራርቶሽ ነው አልኳት። የነገርሽኝ ሁሉ ታሪክ ውሸት ነው? ውሸት ነው። እሺ አትመን ከፈልጋለች። በቃ ሰደብኳት። ሁላ መጥፎ መጥፎ ስድብ ነው የሰደብኳት። ማለት ግን መሳደብ ፈልጌ አይደለም። በቃ ሴቶች ስትባሉ ድሩም የተረገማችሁ ናችሁ። በቃ ሳደብኩ። ከዛ ፋዘር መጣና አትሳደብ ምናምን ብሎ ስልኩን ተቀብሎ ዘገውና በቃ ተዋት፣ በቃ አልፈልግም። እሷ አንተ በቃ ለጊዜው መረጋጋት አለብህ የሆነ ቦታ እጅ ሊሄድ ትችላለሁ። አያቴ ደግሞ ወደ ሐዋሳ ነው ያለችው እና እዛ አያቴ ጋር እጅ ሊሄዳል። አረ እኔ ደግሞ እኔ ሴት ጋር መሄድ አልፈልግም አልኩት። ግግም በቃ አልፈልግም፣ እኔ ከዚህ መውጣት አልፈልግም፣ እኔ አያቴን አልወዳትም አልኩት። በቃ ከእኔ ጋር ትሄዳለች፣ ና እንሂድ፣ አብረን እንሂድ፣ እጅ ሄዳለሁ። እዛ ተዝናንተ ራስን እንትን ብለህ አረጋግተህ ትመጣለህ። ስለዚህ ልጅቷ አትፈልግም። በቃ ብዙን አስረዳኝ፣ ገባሽ? በሚገባኝ መንገድ በብዙ መንገድ አስረዳኝ። በቃ ማመን ያለኝ ምንም አማራጭ የለኝም፣ ፋዘርን ማመን ያለብኝ ገባሽ? በዛ ሰዓት ማንንም ማመን አልቻልኩም በዛ ሰዓት። ከዛ በኋላ ሄድኩ ሐዋሳ ሄድኩ። ሐዋሳ አንድ ወር ምናምን ቆይቼ ተረጋግቼ፣ በእርግጥ ለአንድ ወር የቆዩበት እንትን ጊዜ ማለት በተለይ 15 ቀኑ ምናምን ከራሴ ጋር ነበርኩ። በቃ ማመን አልፈልግም፣ ሴት ምናምን የሚባል ነገር ማየት አልፈልግም ምናምን በቃ የሆነ እነጫነጫለሁ፣ ሌላ ነገር ሌላ ዓለም ውስጥ ነኝ በቃ። እና እንደምንም ብዬ ብቻ አንድ ወር ቆዩ። ከዛ እርግጠኛ አንድ ወር ከቆዩ በኋላ ነገሩ ተረጋጋው። ማለት በተለይ ፋዘር ሲመክር ከባድ ነው በጣም ምክሩ። የምሬን ነው የምልሽ። በቃ ወተት ጥቁር ነው ብሎ ያሳምንሻል። የምር አሳመነኝ፣ ገባሽ? በደንብ አሳመነኝ። ከዛ በኋላ በቃ መጣሁ። እንግዲህ ማለት ልክ እንደመጣሁ እሷ ቤት ነው ይዘኝ ሂድ ያልኩት፣ ልያት እስኪ ምን ሆናለች ምናምን ብዬ ማለት ነው። ከዛ ገባሁ ቤት። ልክ በር ጋር ደረስን፣ አንኳኳ፣ ተከፈተልኝ። ፋዘሯ ነው የከፈተው። ፋዘሯ የሆነ ነጭ እንትን ጋቢ ነው የሚባለው ምናምን ደርቧል። በቃ ቤቱ በቃ ቅዝቅዝ ብሏል፣ ምናምን ርጭ ብሏል። ገባሽ? ምንድን ነው ምናምን ብዬ ገባሁ ውስጥ። ከዛ ሜላት የለችም አልኩ። ዞር ስል ግድግዳው ላይ ፎቶ አለ፣ ማለት በትልቁ ተሰርቶ ምናምን ማለት እኔ እንጃ። ቤታቸውን ብዙ ጊዜ ገብቼ ስለማላቅ አላየሁት ምናምን ብቻ አልገመትኩም እንደዚህ ምናምን ብዬ ከዛ የሆነ ሳል ላይ ልክ ወንበር ላይ ተቀምጬ ፋዘርም ልክ ፊት ለፊት ያለ ወንበር ተቀምጧል። ምንድን ነው የሴዳ ነው ምናምን አልኩት። ሰም የሰማው ነገር አለ እንደ ምናምን አልኩት። አንተ ራስ ትሰማዋለ፣ ችግር የለውም አለ። አይምሮዬ ማመን አልፈለገም እንጂ እኮ ጠርጥሬያለሁ። ማለት
እቺ ልጅ የነገረች ነገር እውነት ሆኖ ሞት አይሆን እንዴ ምናምን ማለት ጀምሩ። ገባሽ እንዴ? ማለት ማመን ግን አልፈለጉም። ገባሽ አይደለ? ግን በቃ ይሁን በቃ እኔ ብቻ በዛ ሰዓት ማመን ስለማልፈልግ የሚነግሩኝን ሁሉ በቃ ውሸት ነው ምናምን ብዬ ነው መቀበል የምፈልገው። እና እየጠበቋት በቃ ፋዘር እዩ መጣ። ጥራት እንጂ ልጅ ሳይት ሄዳ አልኩስ። ከዛ እሱ ማልቀስ ጀመረ ፋዘር እዩ ማለት ነው። ስቅስቅ ብሎ ወንድ ልጅ እንደዚህ ሲያለቅስ አይቼ አላውቅም ማለት ኧረ በስመ አብ። እና ምንድን ነው ንገረኝ ምናምን ብዬ ያዝኩት። ምን ሆነ ነው አልኩት። ከዛ ለምን እነግርሃለሁ ታውቀዋለህ አይደል? ምኑ ማቀው ንገረኝ እንጂ። እሺ ሜላትን ጥራት አልኩት። ፎቶዋን አሳያችሁ እዛ ጋር ግድግዳው ላይ የለችም አልኩት። የለችም አለ። እሺ ሞታለች አልኩት። እንደዚህ ያለኝ እንዳ ማለት በቃ ከባድ። እኔም እኮ ቢያንስ እንኳ አይምሮ ምን ይላል መሰለሽ፣ አንዳንዴ የሆነ የሚነገረሽ ነገር አለ፣ ግን ማመን የምትፈልጊው ነገር የማትፈልጊው ነገር አለ፣ ግን ማመን ያለብሽም ደግሞ ግዴታ አለ። ማለት የሆነ ነገር ይሰማኛል፣ እየሸወዱኝ ይችላል ብዬ አስባለሁ። ምናልባት እነሱ እንዳይከፋኝ ብለው እንደወሰደኝ ይሰማኛል። እሷም ምናልባት አልፈልግም ብላኝ እንደሆነ ይችላል ብዬ ገምታለሁ። ገባሽ? እንደዚ የሆነ የተፈጠረበት ምክንያት ግን ማለት ሶስት ወር ነው የቀረኝ ምናምን ስትለኝ፣ በወቅቱ በስነስርዓት ሰምቻታለሁ። አንድ ወር ነው ሐዋሳ የቆየሁት። በቃ እርግጠኛ ላይ ደግሞ ውስጤ ምን ይላል መሰለሽ፣ ልክ ከሐዋሳ ራሱ ከሶስት ወር ከአንድ ወር በላይ ነበረ ምን ቆየሁ ፋዘር እንዳለ ከሆነ ማለት እኔ ቢያንስ ሶስት ወር እንኳ ሳይሞላ ላግኛት ጠርጥር ያለው። ገባሽ? ማመን ግን አልፈልግም፣ ግን ሶስት ወር እንኳ ሳይሞላ በቃ ላግኛት ብዬ ነው የመጣሁት። ገባሽ? አረ አትሞትም ብዬ ማለት ሶስት ወር በኋላ እንደምትሞት ነግራኛለች። እሱ እንኳ እውነት ቢሆን ብዬ አምቼ አገምቼ። ወደ ሐዋሳ የወሰደበትን ምክንያት ታውቀዋለህ? ለምን ሐዋሳ ወሰደ ማለት አንደኛ የተረዳሁበት ብዙ ነገር ነው የተረዳሁት። እኔ ማለት እሱ ሲያስረዳኝ ለእኔ እንደሚያስብልኝና እኔ የሚጎዳ ነገር እንደማያደርግ ነው የነገረኝ። ገባሽ? ግን እኔ የተረዳሁት ነገር ምን ታውቂያለሽ? ምናልባት ልጅቷ የምር አልፈልግም ብላ ሊሆን ይችላል ብዬ ገመትኩ። ግምት ነው። ምናልባት ልጅቷ የምር ታማ ልሞት ትችላለች ብሎ እኔ ላረጋጉ ይፈልገው ነው ብዬ ገመትኩ። ምናልባት ቤተሰቦቿ እኔን ስላልፈለጉ ሊሆን ይችላል ብዬ ገመትኩ። ከትምህርት ዋጋ ሊደናቀፍ ይችላል ምናምን ብዬ ገመትኩ። ገባሽ? ብዙ ነገር ገምቻለሁ፣ ግን ከሁሉም ግምት የትኛው እውነት እንደሆነ ግን አላውቅም። ከዛ እንደምንም ብዬ በቃ ብቻ ሄድኩ ሐዋሳ። ሄጄ በቃ ከሶስት ወር ከአራት ወር በላይ ነበር እንድቆይ የሚፈልገው ስጀመ ፋዘር እዛ ማለት። ከዚያ በቃ አይ በቃ መሄድ አለብን አልኩት። የሆነ ወር ሲደርስ ናፈቀች። ገባሽ? ተናፍቀኛለች 24 ሰዓት ማለት አስባታለሁ። ምንም ሳላስብበት የምቆይበት ሰዓት የለም። እሷን ግን በቃ መሄድ አለብን አልኩት። እሱም እየደበረው ነው በነገራችን ላይ ይዞኝ ያመጣኝ ማለት ነው። በእርግጥ እርግጠኛ ነኝ የተረዳሁት አሁን ላይ የተረዳሁት ነገር ምንድን ነው፣ በወቅቱ እሱ ልክ ከአንድ ወር በኋላ ይዞኝ የመጣው ልጅቷ ስለሞተች ነው እንጂ ባትሞት ኖሮ ይዞኝ አይመጣም። እንደዛ ብዬ ገመጥኩ አሁን ማለት ነው። እና ከዚያ ልክ እንደመጣን ያው እንደነገርኩሽ ፋዘርዮ ሲነግረኝ መጀመሪያ ሶስት ሮታ ያለችኝ እሷ ራሱ ማለት እኔ እንዳልደነግጥ እንድረጋጋ ለእኔ ጊዜ ለመስጠት እና ቤተሰቦቹ ደግሞ መጀመሪያ እኔ ሳላቅ እነሱ አውርተዋል። የእሷ ቤተሰቦች እና የኔ ቤተሰቦች ማለት ነው። ማለት የኔና የእሷን ጓደኝነት ስለሚያውቁ ማለት ነው። ምናልባት በሌላ ነገር ሊያገምቱ ይችላሉ እነሱ። እና በዛ ምክንያት በቃ ስደርስ ያው ሞታለች። ማመን አልፈለግኩም። ትንሽ አበድኩ ማለት የሆነ ራሴን። በነገራችን ላይ በዛን ሰዓትም አላለቀስኩም። ከዘር ሆነ መሰለኝ ማልቀስ ብዙም አይሳካልኝ መሰለኝ አላለቀስኩም። ምንስ በቃ ደንግጫለሁ። እኔ ግራ ግብት ያለ ተምታቱብኛል ላይፉ። ኢቨን እሷ ከዛ በኋላ ከሞተች በኋላ ራሱ በቃ ብዙ ዓመታት ቢያንስ 2-3 ዓመታት በቃ እኔ ራሴን አልነበርኩ። በስነስርዓት ማሰብ አልችልም ማለት እያደር ያው እድሜ ሲያስተምር ትልቅ ሰው ስትሆኝ ምናምን ነገር የለም። አሁን ላይ ስንደርስ ያው ነገሮች እንደዚህ እንደሚፈጠሩ እንደሚሆን ነገሮችን አምኜ መቀበል እንዳለብኝ ስረዳ በቃ እንደዚህ አይነት ነገሮችን ማለፍ እንዳለብኝ ስረዳ ዛሬ ላይ ደረስኩ ማለት ነው። እና የኔ ታሪክ ይህን ይመስላል። አንቺን ማስለቀስኩሽ እኔ ሳላልቅሳል የማልቀስ እንትን የለኝም ለዛ ነው። አሁን ያው ማለት ያው ኖርማል ኑሮ እየኖርኩ ነው ማለት። ለሴት ያለኝ አመለካከት ተቀይሯል በነገራችን ላይ
እንደ ድሮ አይደለሁም። ድሮ እንደማስበው አይነት ሰው አይደለሁም። ሴት ልጅን አከብራለሁ። ሴት ልጅን ከሚባለው በላይ ነው። እንደውም ድሮ የነበረኝን አመለካከቴን እጠላዋለሁ። ገባሽ? ከእሷ እኔ ብዙ ነገር ተምሬያለሁ። ምን መቅደም እንዳለበት አስተማረችኝ እሷ። ገባሽ? ለሰው ልጅ ምን ማድረግ እንዳለብኝ መጀመሪያ እና እሷ ብዙ ነገር ያስተማረች ሰው ነች። አሁን ላይ ማለት ጥሩ ላይ ነው ያለሁት ብዬ አስባለሁ። በእርግጥ እንደዚህ አይነት ነገር ውስጥ መግባት ባልፈልግም በቃ ብቻ ቆንጆ ነገር ነው ያለሁበት፣ ተመችቶኛል። እውነት ለመናገር ከሆነ ፍቅር ሲይዝ አያማክርም እና አንዳንዴ ደግሞ ሳታስበው የሚይዝ ፍቅር በጣም ብዙ ዋጋ ያስከፍልሃል። ስላለፈው ታሪኬ ስነግርህ በጣም የወደድሽ ነበረ እና የተገናኘነው ኮሌጅ ተማሪ ነበርኩኝ፣ እሱም ኮሌጅ ተማሪ ነው። በጣም በቃ ምን ብዬ ልንገርህ፣ በጣም ነበረ የምወደው። ለዛውም ማጣት በማልፈልገው መንገድ ነው ያጣሁት። በጣም ነው የሚከብደው። አብሶ ደግሞ አንድን ፍቅርን አስበህበት ገብተህ ሲሆን በጣም ለመለየትም ቀላል ነው ብዬ ነው የማስበው። ይህን ያልኩ ለምንድን ነው? አሁን እኔ ሳላስብበት ነው በቃ ፍቅሩ ሁላ ድንገት ነው የያዘኝ ማለት ነው። እሱ ምን አለ መሰለ፣ እኔ ከሌላ ሀገር ነበር የመጣሁት ወደ አዲስ አበባ ኮሌጅ ለመማር እና እዛው እኔ የምማርበት ኮሌጅ ትምህርት ቤት ተማሪ ነበር እሱ እና በቃ ለፍቅር አላሰብኩትም። እውነት ለመናገር ከሆነ መጀመሪያ ላይ አቀባበሉ ነው የማረከኝ። በጣም በቃ እንደ ራሱ ነው የሚያይኝ ማለት ይቻላል። መጀመሪያ ላይ እንደውም በፍቅር አስቦኛል ብዬ ነበር ያሰብኩት፣ ግን በቃ አቀባበሉ በጣም ደስ ይላል። ለሰው ያለው አመለካከት በጣም ደስ ይላል። እሱ ነገሩ ነው መጀመሪያ የማረከኝ። እና አንዳንዴ ደግሞ የኔ ባህሪ ምንድን ነው፣ አይቼ እንዳላየ ማለፍ ባህሪ አለብኝ እና ሳናስበው በቃ በጣም ብዙ ነገሮችን አሳልፈናል። የማይወስደኝ ቦታ የለም። በቃ ትምህርቱን ረሳሁት ማለት ይቻላል። ከዛ ቤተሰቦቼ ለእኔ ብር ይልካሉ። እኔ ጊዜ የማሳልፈው ከሱ ጋር ነው። አስበው፣ በጣም ለፍቅሩ ዋጋ ከፍዬበታለሁ። እና ልጁ በጣም ቆንጆዬ ነው ከምነግርህ በላይ ማለት ነው። በጣም ነው የሚያምረው። በጣም ብዙ ሴቶች ይወዱታል። በጣም ያው ስለምንቱ ጅምኑ ይችላል። ምናልባት ቆንጆዬ ነው ያልሽው ለእኔ ከእኔ በጣም እርግጠኛ አውቄ ነው እሱን የማይበት አይኔ አይኔን ውላላም ነው ማለት ይቻላል። እና ብዙ ጊዜ ብዙ ነገሮችን ያደርጋል ከሌላ ሴት ጋር ቻት ምናምን። እሱ እኮ ኖርማል ነው። በጣም ብዙ ማያቸው ወጣ ያሉ ወቅቶች አሉ። ሴቶች ደግሞ በቃ ከሌላ ሀገርም ስለመጣው እኔን ለማናደድ በሱ ምክንያት በጣም ብዙ ነገር ያደርጋሉ ይመስለኛል። አንቺ ብቻ ነሽ ያፈቀርሽው ወይስ እሱ ከሌላ ሴት ጋር ቻት ምናምን ስለሚያደርግ ምናልባት ወይ እሱ ላይወድ ይችላል ብዬ እኮ ገምቼ። እኔ በዛን ሰዓት የማየው ፍቅሩን ብቻ ነው። የራስሽን ፍቅር ብቻ ነው? የራሴን ፍቅር ብቻ እና እሱ ለእኔ የሚያሳየኝ አይን፣ እኔ ፍቅሩን አይን ውስጥ አነበዋለሁ። እኔ እንጂ እኔ ይጠላኛል ብዬ አላስብም። እንደዛም ሆኖ እያየሁት በቃ ቻት እኮ ያድርግ ችግር የለውም ከሴቶች ጋር የሚሄድ ችግር የለውም። ግን በጣም በቃ አንዳንድ ነገሮች ሲሆን ደግሞ ያናድዳል። ሴት ልጅ በተፈጥሯ ትቀናለች ይባላል። እሱ ስሜት እኔ ጋር የለም። እኔ የማስበው የነገን ህይወቴ ነው ከሱ ጋራ እና በጣም ብዙ ነገሮችን እንዲያዩ አልፋለኝ። እና የመጨረሻው ምን ሆነ፣ ከራሱን ይመጣልኝ እንለያይ የሚል ጥያቄ ያቀረበልኝ። መጀመሪያ የፍቅር ጥያቄ ያቀረበልኝ እሱ እንደነገርኩ፣ እዛን እንለያይ የሚል ጥያቄ ያቀረበልኝ። ዝም ብሎ ከመሬት ተነስቶ ነው እንለያያለሽ ወይስ የሆነ አንቺ ጋር አስተሳሰብ ምናምን ይኖራል? እርግጠኛ የሆነ አስቀይመሽ ሊሆን ይችላል። በጣም ስለምትወጁ ምናልባት ስለምትቆጣጠሪ ሊሆን ይችላል፣ አይታወቅም። ቻት ነው ስለምትል እንጂ እኔ ችግር የለም እሱም እኮ ኖርማል ነው። ለምን ቻት ለምን ትጻጻፋለ እንኳን አልኩት። ምን የሚገርም ነገር በቃ እንደዛም እየጎዳኝ እንኳን ዝምታዬም እየጎዳኝ አፈቅረው ነበረ። እንለያይ የሚል ጥያቄ ደግሞ እሱ መጥቶ ቢነግረኝ ደስ ይለኝ ነበረ። በሴት ላከብኝ እና በጣም ማለት በእርግጥ ህይወት ያስተምርሃል ግን አይ ቀን በቀን ምናምን አትገናኝም ነበረ ምናምን ማለት እሱ አንቺ ነበረ እንደውም ከኔ በላይ ነው የሚገናኝ የሚል ፍላጎቱ ያለው ሁላ ነው። አንድ ሰው እንዴት ከመሬት ተነስቶ በጣም ወድሻለሁ የሚላት ፍቅረኛውን በጣም ጊዜውን አብሮን የሚያሳልፈው ከኔ ጋር እንዴት ከመሬት ተነስቶ ያለ አንድ ምክንያት እንለያይ ይችላል? ይሄን መልስ እንኳን ሊያስረዳኝ አልፈለገም ነበረ። በቃ ከዛ በኋላ ስልኬንም ብሎክ አርጎታል። ቤቱን ስመላለስ የሚያናግረኝ ሰው የለም። እነዛ እንለያይ እንኳ ብሎ እኔ አብረህኝ ማለቴ ሳይሆን ምክንያት አለ አይደለ? ጥፋቴም ከሆነ እኮ ወይ ተነጋግረን የምንፈታው ነገር ሊሆን ይችላል። ገብቶሃል አይደለም? እና ያለፈው ታሪኬ በጣም ያሳዝናል።
እንደዛም ሆኖ ግን ልጁ አሁንም ልብ ውስጥ ነው። አሁንም ታፈቅራለች። እውነት እድለኛ ነው ሰው። አይ ምናልባት እሱ ከአንቺ መለየት የፈለገው ምናልባት አንቺን እሱ ስህተት ብዙ ስህተት ስለሰራ ከአንቺ አንቺን ላለመጉዳት ሊሆን ይችላል። ምናልባት እንደዚያም ብለሽ የምትረጁ አሪፍ ነው። አንድ በጣም ቆንጆ ይዛለች እና ኮሌጅ ውስጥ አብራን ተማሪ ናት። ለምሳሌ ልደቷ ይከበር ነበረ። በልደቷ ፓሪ አዘጋጀንላት ማለት ነው። እና በጣም ደስ የሚል ድባብ ነበረው። ቀን ብዬ ልንገር አይቼ ማላውቀው የሚያዩት ማለት ይቻላል። እና በቃ ስለ በጣም ብዙ ሴቶች አሉ ከነሱ በታች ሆኜ የሚል አልፈልግኩም ነበረ። ከጓደኞችን ቢሆን ልብስ ምናምን ይዤ ሄድኩኝ። በቃ ለሱ በጣም የተለየው ሴት ነኝ ብዬ ነው የማስበው እኔ። ገብቷል አይደለም? እንደዛ ስለለበስኩኝ በጣም በጣም ሌላ ሰው ሆኜ የሚሄድኩት። እና ለምሳሌ በጣም አብረን ነበር ፓሪስ ውስጥ ራሱ አብረን ነበር እየደነስን ምናምን ነገር በጣም እየተዝናናን ነበር እየጠጣን። መጠጡላ በቃ ይዛ ነው የጀመርኩት ማለት ይቻላል። ምክንያቱም እዛ ጋር ፓሪውን አይደለም ፍቅሩ ነው የማስበው። አብሮኝ ስላለ በጣም ደስተኛ ነበርክ። እኔ እሱን በማይበት አይኔ እሱን ያኛል ብዬ ነበር የማስበው። እና በጣም ሰዓት ሄዷል እየተዝናና ነበረ። በቃ እኔ እሱ እንጂ ምን ይሁን ፓሪ መሆኑን ሁሉ ረስቼው ነበረ። የሚገርም ነገር እና በማላስበው መንገድ ባልጠበቅኩት መንገድ ከአጠገቤ ያጣሁት ልጁ ማለት ነው። በጣም እኔ እንጃ ጠጥቻለሁ ብዬም አላስብም። ያው መጠጥ ጠጣሁ ከተባለ ያን ያህል አይደለም። እና በጣም ተደነገጥኩኝ ታውቃለህ። ዞር ዞር ብዬ ውስጥ ማየሁት እንግዲህ ፓሪ መሀል ሰው ፈልገ ማግኘት በጣም ከባድ ነው። መታጠቢያ ቤት ይሆናል ብዬ ወጣሁኝ። በስተግራ በኩል ሴት የለም። እዛ በሽንት ቤቱ በመጸዳጃ በኩል ሴት ቺክና ወንድና ቺክ ይሳሳማሉ። እና አልፊያቸው ነው የሄድኩት ታውቃለህ። አልፌ ሄድኩ በምክንያት ምን መሰለ፣ እጁ ላይ ሲጋራ ይዟል። ያ ልጅቷን የሚስማት ወንድ ማለት ነው። አልፌ ሄድኩኝ። እንደገና ተመልሼ ዞር ብዬ ሳይ ግን የራሴው ጉድ ነው፣ ሲጋራ ይዞ ሴት ሴት የነበረው እና አይደለም በቃ ከዚህ ፍጠጥስ ነበር መፍጹም አይቼበት አላውቅም። ደግሞ እንደዚህ የሚያረግ ልጅ አይደለም እኔ በምስለው መንገድ ማለት ነው። እና ሲጋራውን አየሁበት ተመልሼ የገባው እሱ አይደለም አልኩ። የለበሰው ልብስ እያየሁ ራሱ እሱ አይደለም አልኩ። እሱ አይደለም ብዬ ጥዬው ገባው። ከዛ ደግሜ ተመልሼ አየሁት ራሱ ነው። በጣም ነበር ያዘንኩት። በጣም ነው ልቤ የተሰበረው ታውቃለህ። እና ብርኬ አንተ ብትሆን ምን ታደርግ ነበረ? በጣም የምትወደው ሰው ነው። ከራሴ በላይ ነው የምወደው። ለቤተሰቦቼ ቃል ገብቼ የመጣሁትን ነገር እኮ በእሱ ምክንያት ትቻሉ አይደል? በአንድ ሰው ምክንያት እኔን ተስፋ አድርገው የሚጠብቁኝ ቤተሰቦች አሉ። ትማራለች ብለው ለእኔ ስንት የሚለፉ ቤተሰቦች አሉ። አስበው እስኪ፣ ህይወትን ልትሰጠው ተዘጋጅታል። ለእሱ ሁሌ የተለያዩ ነገሮች ማድረግ ትፈልጋለህ። እንደዚህ አይነት ሰው ከሴት ጋር ሲማግጥብህ ምን አይነት ስሜት ይሰማል? አስበዋል? አይገባም። ከባድ ነው እውነትሽ ነው። እና እኔ እንጃ እኔ ዛሬ ሊደርሼ እንደዚህ ያወራለሁ ብዬ እንኳን ጠብቄ እራሱ አላውቅም ነበር። እና በጣም እኔ እንጃ እግሬ ሁላ በጣም እየተንቀጠቀጠ ነበረ። በቃ ለእሱም ብዬ እንደማስረዳው አላውቅም። አይቻለሁ ማለትም አልፈልግም፣ ምክንያቱም እሱን ላስከፋው አልፈልግም። እዛው እንዳላየሁት ሆኜ ገባ ቦታዬ ላይ መጣ። በሰላማዊ ሰው መጣ። በቃ አንድ አይደለ ማስመሰል የሚባለው ነገር እሱን ላለማስከፋት፣ እንዳየሁት ላለመናገር፣ ፊቴ እንዳይቀየርበት በጣም ብዙ ነገሮች ሳደርግ ነበር። በጣም ማለት ነው። በጣም ከባድ ነው። በጣም እንደዛም ሆኖ እንደዛም እያየሁትኝ ለእሱ ያለኝ ፍቅር እንደዛው ነበር። ዛሬ ላይ እንደዛ አይቼው፣ ትላንት ከሌላ ሴት ጋር ሲሳሳም አይቼው ዋሽቶኝ እኔም ጥሎኝ ሄዶ ሌላ በሌላ በእጁ ሌላ ሴት ሲነካ ያን አይቼ፣ ነገ ግን እኔ ሌላ ሰው ነበርኩ። የትላንቱን ትቼ ዛሬ ላይ እኔ ለእሱ ሌላ ሰው ነበርኩ። አስበዋል? ከባድ ነው። ወደ ፓሪ ሲመለስ በቃ አለ አይደለም ምንም እንዳልተፈጠረ ነገር በቃ ጭራሽ እንኳን ሴት ጋር የሄደ ይቅርና ከአጠገቤ ለሰከንድ እንኳ የተለየኝ አይመስልም ነበር።
በጣም እኔ እንጃ እኔ የሰው ልጅ እንደዚህ ያስመስላል ብዬ በማልገምተው መንገድ ነው መቀመጡ። እናቴ የኔ ፍቅር በቃ ለድል ብሎ እንደሚለኝ አይነት አክት እንደዛ እያለኝ ነው በቃ ጨዋታችን እንድንቀጥል የፈለገው። በቃ እኔ ደግሞ ቃላቶቹ በጣም ነው የሚገሉኝ ታውቃለህ፣ በጣም ማለት ነው። እሱ ሳያንሰኝ ደግሞ የሆነ ሳለኝ ከክላስ ስንወጣ ስደውለት ስልክ አያነሳም እና መንገዴን ቀጠልኩኝ። እኔም ዞር ስል የሆነ ሴት እየሸኘ ነው። እዛ የኮሌጅ ተማሪ ናት። በቃ ሸኛት ምናምን መጨረሻ የተለያየ ተሳስሞ ምናምን ተለያዩ። በጣም የገረመኝ ምን እንዳሰብኩ ታውቃለህ? በዛን ሰዓት የፓሪውን ቶ ሸኝቷት ግን እኔን እንደሚሸኘኝና መጨረሻ ላይ ስሙን እንደምንለያየው ሲያደርግ እኔ ለእሱ ልዩ ሴት ሳልሆን ሶስተኛ ሴት ሶስተኛ ሰው እንደሆንኩኝ በቃ ልቤ ነገረኝ። እንደዛ ነው አንዳንዴ ነገሮችን ሰው ሲነግርህ አለመስማት በጣም ይጎዳል። ጓደኞች ይነግሩኛል፣ የእሱ ጓደኞች ይነግሩኛል፣ ተያይ ሆንሽ የሚሉኛል። በዛን ሰዓት እኔ ምንድን ነው የማስበው? ሴቶቹ ፈልገውት ነው፣ ወንዶቹ ደግሞ እኔ ፈልገው ነው፣ ቀንተውበት ነው፣ ቀንተውብኝ ነው ብዬ ነበረ ማስበው። እና ያቺ ሲሸኛት የነበረችዋ ልጅ ናት መታ ለኔ ደብዳቤ ሰጠች። አይገርም? ከባድ ነው ያው ነገሮችን እንግዲህ ሲያልፉ እንደዚህ ሆነው ሲያልፉ በወቅቱ የሚያልፉ አይመስሉም። በእርግጥ ግን ያው አንዳንድ ጊዜ እንድትማሪበት ሊሆን ይችላል እነዚህን ነገር የተፈጠረው። በእርግጥ ያስተምሩሃል ነገሮች፣ ግን ነገሮች ያስተምሩኛል ብለህ ደግሞ በጣም የምትወዳቸውን ሰዎች እያጣ ልብ እየተሰበረ በጣም የሚከብደው ነገሮች ሊያስተምሩኝ ይችላሉ፣ ግን እነዚህ ያስተምሩኛል ብዬ ያለፍኳቸው ነገሮች በጣም ይጎዱኛል። ዛሬ እነዛ ጊዜያቶች ማለፉ እኔ ምንም